ልጅህን የሆነ አጋች ቢዝብህና ሽጉጥ ደቀኖበት ጠመንጃህን አውርድ ቢልህ አላውርድም ብለህ ልጅህን ታስገድላለህ ወይስ አውርደህ ልጅህን ታድናለህ? ቲፒኤልኤፍ እንዳይጠቀም ብለህ ሌሎች ዜጎች ከሚያልቁ ይልቅ ዜጎቹ ተርፈው ቲፒኤልኤፍ ቢጠቀምበት ይሻላል ብዬ ነው የማስበው። ችግሩን ራስ ፈጥረህ እርዳታውን ከሌሎች መለመን ሲጀመር ልክ አይደለም። ችግሩን ራስ ፈጥረህ ተው ስትባል በፍጹም ጣልቃ መግባት የለባችሁም ዞር በሉ ብለህ መልሰህ ደግሞ እርዳታ የሚያስፈልጋቸው ወገኖች ይሄን ያህል መቶሽ አሉ ይሄን ያህል ሚሊዮን አሉ ይያልክ ተመልሰህ ደግሞ መለመን ተገቢ አይደለም። የኢትዮጵያ መንግስታት ሁልጊዜም ህዝቡ ከተረጅነትና ከጥገኝነት እንዲወጣ የሚፈልጉ አይመስለኝም። ለምን በረዳው አደረኩልህ ራሳቸውን ስልጣን ላይ ማቆየት ስለሚፈልጉ። መንግስት ልታገዝ ከሆነ የእንትንን አስርበህ እንትንን አጥግብ ይያልክ የፕሮፓጋንዳ ዘመቻ ከመታረግ አዋጣስቲ በዚህ መንገድ በቀን አንድ ብር ትንሽ ችግር ኮሽ ባለ ቁጥር ሄደ ፈረንጅ ግር ስር እየተነጠፍክ ያገር ችግር አይፈታም። አረንጓዴ አሻራ ዝም ብሎ ሆቢ ወይም መዝናኛ አይደለም መሆን ያለበት ስራ መሆን ይችላል። የጠቅላይ ሚኒስትሩ የግል ስራቸው መሆን አለበት ብዬ አላስብም። የመንግስት ፕሮጀክትም መሆን አለበት ብዬ አላምንም። ሰዎች እና ዛፎች ተስማምተው እንዲኖሩ የምትፈልግ ከሆነ የደን ተከላል ስራ ልታረገው ትችላል። መጀመሪያ ለመዝናናትም ለመግባባትም የጠገበ ማህበረሰብ ያስፈልጋል። እሺ አሁን ብዙ ጊዜ የምንረሳው እሱ ነው። መዝናናት እና ከሌሎች ጋር የሚኖር ግንኙነት የሆድ ጥያቄህን ከመለስክ በኋላ ነው ሞር ስሙዝ የሚሆነው። ዩ ኖ ሆድ እየጮኸ ትሁትም አትሆንም። ከዛም ጋር ስትናከስ ነው የምትውለው። ምክንያቱም ኢትስ ማተር ኦፍ ሰርቫይቫል ዩ ኖ መጀመሪያ ባዮሎጂካል ኒድህ መሟላት አለበት ብዬ ነው ማስበው። ይሄ ሶሻል ኒዶችን ለማሟላት ዘመቻ ሁል ጊዜ የደካሞች መደበቂያ ነው። አም ሶሪ ለዚህ አባባሌ። የነጮቹን ወይም የምዕራባውያኑን ተጽዕኖ አልፈልግም ካልክ እስከ ወዲያኛው ነው አለመፈለግ ያለ። ዋይ ለምን ይህን ያህል የእነሱን አቴንሽን ለማግኘት እንሰቃያለን? ሌላውን ሳይጨምር ራሳቸው 5 ሚሊዮኑ ብቻ 100 ብር ያዋጡ ከኔ ማጅን 500 ሚሊዮን ብር ማዋጣት ይችላሉ። ይሄ ለግርግሩ የሚወጣውን ወጪ ትተን ማለት ነው። ዝም ብሎ መዋጮ ቢያወጡ 500 ሚሊዮን ብር አሁን ሰሜን ወሎ ላይ ደረሰ ለምትለው ረሃብ ማአት ቀለብ ይገዛል። የያዝከው ፋክት ነው እንጂ ዋት ማተርስ ስንት ሰው ማስፈረመ ኦር ስንት ደብዳቤ ማስገባት አይደለም። ደግሞ ከዚህ በላይስ መንበርከክ አለ ወይ? ምን አገባው ነጩ ቤተ መንግስት? ቀኝ ግዛትን በማመልከቻ ተጠራለን? ምን አገባቸው? እኔን ሊያስጨንቀኝ የሚገባው ያንተ አመለካከት ሳይሆን የኔ ሰብእና። ኢትዮጵያም ሊያስጨንቃት የሚገባው ሌሎች ሀገሮች ስለሷ ያላቸው አስተሳሰብ ሳይሆን ስለራሷ ቁመና ነው መጨነቅ ያለባት። ኢትዮጵያ በውስጧ ሰላም መፍጠር ትችላለች ወይ? ለራሷ ማን የበለጠ ስሞታ ይናገራል ነው ፉክክሩ ያለው። በጣም እኮ እየገረመኝ አው እዚ አሁን ይሄ እነዛም በራሳቸው መንገድ እየተንከባለሉ እየተንበረከኩ ምናምን ለማን ነው የሚያመለክቱት? ለአሜሪካ መንግስት። እኛም ያው መንከባለል ምናምን እዛ ስላልቻልን ደሞ እዚ ደብዳቤ ሰብስበን ለማን ነው እናመለክተው? ለአሜሪካ መንግስት።